ከአርትስ ቴሌቪዥን አርስተ ዜናዎችን በማስቀደም እንጀምራለን በኢትዮጵያ ለሰብአዊ መብቶች የሚታገሉ ተቋማትና ግለሰቦች ቁጥር ዝቅተኛ መሆን ለሰብአዊ መብቶች ጥሰት መበራከት አንዱ መንስኤ ነው ተባለ ባለፉት ሶስት ወራት ብቻ በምስራቅ አፍሪካ በከፍተኛ የጎርፍ መጥለቅለቅ ከ300 በላይ ሰዎች ህይወታቸው ማለፉ ተነገረም የኦሮሚያ ህብረት ሥራ ባንክ በምቹ መተግበሪያ ለደንበኞቹ ያለማስያዣ ብድር እየሰጠ መሆኑን ገለጸ ሰላም ጤና ስጥ ሊንክ ክብራን ተመልካቾቻችን ካርትስ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል ከዜናዎቹ ጋር ያብስራ ገዛይ ነኝ አብራችሁን ቆዩ በኢትዮጵያ ለሰብአዊ መብቶች የሚታገሉ ተቋማትና ግለሰቦች ቁጥር ዝቅተኛ መሆን ለሰብዊ መብቶች ትሰት መበራከት አንዱ መንስኤ ነው ተባለ በዚህም ምክንያት ከተፈጥሯዊ የሰው ልጅ ነፃነትና ክብር ጋር ተያይዞ የሚነሱ ተግዳሮቶችን ለመቅረፍ የመብቶችና ዲሞክራሲ ለእድገት መካከል ካርድ 191 የሁለተኛ ደረጃ ተማሪዎችን አሰልጥኖ ማስመረቁን የገለጸ ሲሆን ተመራቂዎቹ የሰብዊ መብትን የሚጋፉ ማናቸውንም አሰራሮች ለመታገል እንዲችሉ ማብቃቱንም አስታውቋል ቃል ኪዳን ጉዳዩን በዝርዝር ተመልክቶታል በኢትዮጵያ የሰብአዊ መብት ጥሰት ከጊዜ ወደ ጊዜ እየተባባሰ ና እየሰፋ መጥቷል በተለይም ከቅርብ ጊዜ ወዲህ የሰለጠኑ አገሮች ከደረሱበት ደረጃ መድረስ ቀርቶ አሁን ላይ ለሰው ልጅ ቀዳሚውና መሰረታዊ የሆነውን በህይወት የመኖር ዋስትናና አካላዊ ደህንነት ማስጠበቅ ላይ ኢትዮጵያ ፈተና ውስጥ መግባቷ ይታወቃል በዚህም ምክንያት ከተፈጥሮዊ የሰው ልጅ ነጻነትና ክብር ጋር ተያይዞ የሚነሱ ተግዳሮቶችን ለመቅረፍ እና ዲሞክራሲ እድገት ማዕከል ካርድ 191 የሁለተኛ ደረጃ ተማሪዎችን አሰልጥኖ ዳር 30 ቀን 2016 ዓ ም ማስመረቁን አስታውቋል የካርዷና ዳይሬክተር አቶ በፈቃዱ ኃይሉ ባለም አቀፍ ደረጃ የሚታሰበውን የሰብአዊ መብቶች ቀንና የተማሪዎች መረቃ አስመልክተው እንደገለጹት በረጅም ዓመታት የኢትዮጵያ ታሪክ ውስጥ ሰብአዊ መብቶችን የሚያከብር ዲሞክራሲያዊ ስርዓት ማህበር የመገንባቱ ሂደት እስካሁን አለመሳካቱን በዚህም ተቋማቸው አዲስ ሰብአዊ መብት ተሟጋች ትውልድ ለመፍጠር ትኩረት ሰጥቶ እየሰራ መሆኑን ተናግረዋል ሰብአዊ መብቶች ቀንን አስበን ስንውል ቀድመን ስለተዘረጋጀንበት ነው እንጂ ሰብአዊ መብቶች ኢትዮጵያ ውስጥ ሙሉ ለሙሉ ተከብረዋል የሚል ብዥታ የለንም እንደውም ሰብአዊ መብቶች መከበር አለባቸው የሚል ነው ዋነኛ ማጠንጠኛችን እኛ እንደ ሰብአዊ መብቶች ድርጅትነታችን እንዲሁም ደግሞ በስልጠና ያገዝ ናቸውና ዛሬ ያስመረቅ ናቸው የሁለተኛ ደረጃ ተማሪዎችም እንዲሟገቱና እንዲያሻሽሉ የምንፈልገው እንዲህ አይነት የሰብአዊ መብቶችን የሚጋፉ አሰራሮችና ድርጊቶችን ነው ማለት ነው በየጊዜው የሚከሰቱ የፖለቲካ ለውጦች ሰብአዊ መብቶች መከበር ያላቸው ቁርጠኝነት እንብዛም አይደለም የሚሉት ዋና ዳይሬክተሩ በዚህም የተነሳ በኢትዮጵያ የሰብአዊ መብት ጥሰት እየተፈጸመ መሆኑን አስረድተዋል ለሰብአዊ መብቶች የሚታገሉ ተቋማት እና ግለሰቦች ቁጥር ዝቅተኛ እንደሆነ ይህም ከተፈጥሯዊ የሰው ልጅ ና ክብር ጋር ተያይዞ የሚነሱ ጥያቄዎችን መንግስት እንዲመልስ እና እንዲያከብር እንዲሁም ደግሞ ለሰብአዊ መብቶች መከበር ሁኔታዎችን እንዲያሟላ የሚያደርግ ትውልዳዊ መሰረት አልተጣለም ማለት ይቻላል ሲሉ አክለዋል በሀገራችን የሰብአዊ መብቶች ጥሰቶች በርካታ ናቸው ነገር ግን የሰብዊ መብቶች ተሟጋቾች ቁጥር በጣም ውሱን ነው ስለዚህ እነዚህ የሰብዊ መብቶችን ተሟጋቾች መፍጠር ሀላፊነት አለብን እንደ ሲቪል ማህበረሰብ ድርጅትነታችን ስለዚህ ገና ከልጅነታቸው በወጣትነታቸው እድሜ ልናገኛቸውን የፈለግ ነው ስለዚህ ይህንኛው ሶስተኛ ዓመታችን ነው ከዘጠኝ መቶ በላይ የሁለተኛ ደረጃ ትምህርት ቤት ተማሪዎችን ነው በተሟጋች ነው መብቶች ተሟጋችነት ስናሰለጥን ማለት ነው ዛሬ መቶ ዘጠና አንድ የሚሆኑ በአዲስ አበባ ያሉ የሁለተኛ ደረጃ ትምህርት ቤት ተማሪዎችን ነው አሰልጥነን እያስመረቅን ያለ ነው ስለዚህ እነዚህ ዛሬ ያስመረቅናቸው ተማሪዎች ከዚህ ወጥተው ወደ መብቶች። ክለቦች ይቀላቀላሉ ብለን እናምናለን ለዛም ነው እንድተዋወቁ ያደረግ ናቸው ስለዚህ ኢንስፓየርም ነው የምናደርጋቸው ዋና አላማችን እንዲሟገቱ እና በሰብዊ መብቶች ሙግት ረገድ ያለብንን ውሱንነት እንደ ሀገር የሚቀርፉ ህዝባዊ መሰረት መጣል ሰብአዊ መብቶችን የመጠበቅ የማክበር የማስከበርና የማሟላት ግዴታ ያለባቸው አስፈጻሚ አካላት የሁሉንም ሰዎች መብት አውቀው ተረድተው እና አምነውበት የሚተገብሩት ብቻ ሳይሆን የተጣለባቸውን ሳይ ተገብሩ ቢቀሩ ተጠያቂ እንደሚሆኑ አምነው መስራት ይኖርባቸዋል ሲሉ ዋና ዳይሬክተሩ ገልጸዋል በጋዛ እየተካሄደ የሚገኘው ጦርነት ግብጽ ፕሬዝዳንታዊ ምርጫ ላይ ጥላ ማጥላቱ ተነገረ ግብጻውያን ትላንትና ሁድ ከማለዳው ጀምሮ ፕሬዝዳንታቸውን ለመምረጥ ድምጽ ሲሰጡ የዋሉ ሲሆን ምርጫው ላይ በጋዛ የሚካሄደው ጦርነት ጥላውን ማጥላቱ ተነግሯል በስልጣን ላይ ያሉት አብዱል ፈታ አልሲሲ ለሶስተኛ ጊዜ ደግሞ እንደሚመረጡ ብዙም የሚያጠራጥር ነገር የለም ተብሏል በግብጽ ታዋቂ የሆኑት ሁለት ተቃዋሚዎች ለመወዳደር ሞክረው የነበረ ቢሆንም ወዲያውኑ እንዲገልሉ መድረጋቸውን ቪኦኤ ዘግቧል አንደኛው በእስር ቤት ሲገኙ ሌላኛው ደግሞ የፍርድ ሂደት ላይ እንደሆኑ ታውቋል ሲል በዘገባው አክሏል በታሪኳ ከፍተኛ ኢኮኖሚ ቀውስ በተመታችው ግብጽ የዋጋ ግሽበቱ አ በመቶ የደረሰ ሲሆን ገንዘቧ ግማሽ ዋጋውን በማጣቱ ከውጭ የምታስገባው ምርት ዋጋ አሻቅቧል። በዚህ ምርጫ ኢኮኖሚው ዋናው ጉዳይ ነው ተብሏል ከኢኮኖሚ ቀውሱ በፊትም ቢሆን 16 ሚሊየን ከሚሆነው ህዝብ ከሶስት እጅ ሁለቱ ከደህነቱ ወለል በታች እንደሚኖር ታውቋል የምርጫ ጣቢያዎች ጠዋት ሶስት ሰዓት ላይ ከመከፈታቸው በፊት ሰዎች በብዛት ሰልፍ ይዘው የታዩ ሲሆን ድምፅ መስጠቱ እስከ ማክሰኞ ሲቀጥል የምርጫ ውጤት ከአንድ ሳምንት በኋላ ታሳ 8 2016 ዓ ም ይፋ ይሆናል ተብሏል የንግድ ስራን ለማቀላጠፍ ይረዳ ዘንድ በርካቶች ብድርን ተመራጭ ሲያደርጉ ይስተዋላል ነገር ግን ማስያዣ ማቅረብ ሌላኛው ፈተና ነው የኦሮሚያ ህብረት ስራ ባንክ በምቹ መተግበሪያ ይህንን ለማስቀረት ያለ ማስያዣ የብድር አገልግሎት ለደንበኞች እያቀረበ ይገኛል ብዙን እንዳለ ያዘጋጀውን ዘገባ ሜሎና ካሴት አቀርበዋለች በዚህ ዘመን ሰዎች አነሰን በዛም የሚሰሯቸውን ስራዎች ለማሳደግ የገንዘብ ብድር መፈለጋቸው እየተለመደ የመጣ ጉዳይ ነው ነገር ግን ምን አስይጄ ልበደር የሚለው ደግሞ ለበርካቶች ራስ ምታት መሆኑ ይነገራል ይህንን ችግር ለመፍታት የዲጂታል ቴክኖሎጂን በመጠቀም ሰዎች መበደር የሚችሉበትን እድል የፈጠረው በኦሮሚያ ህብረት ስራ ባንክ ስር የሚሰራው ምቹ መተግበሪያ ሰዎች በቀላሉ ብድር የሚያገኙበት መሆኑን በኦሮሚያ ህብረት ስራ ባንክ የዲጂታል ፋይናንሻል ሰርቪስ ሴልስ ማናጀር አቶ ሄኖክ መኩሪያ ለአርትስ ገልጸዋል ምቹ ደንበኞች በተለይ ንግድ ስራ ላይ የተሰማሩ ሰዎች በዲጂታል ፕላትፎርም በተለይ ምቹ ፕላትፎርም አፕሊኬሽን ተጠቅመው ብድር የሚያገኙበት ፕላትፎርም ነው በአፕሊኬሽን ላይ አፕሊኬሽኑ በተለይ በፕሌይ ስቶር ላይ ያለ አንድሮይድ ስልኮች ላይ የሚሰራ አፕሊኬሽን ማለት ነው ስለዚህ ደንበኞች ከዛ አፕሊኬሽን ላይ አውርደውት አፕሊኬሽኑ ከፕሌይ ስቶር ላይ አውርደውት የተለያዩ መረጃዎች አለ እነዛን ነገሮች ሞልተው የብድር ጥያቄያቸውን የሚያስተናግዱበት ሁኔታዎች ማድረግ ይችላሉ ማለት ነው ለረጅም ጊዜ በባንኮች አሰራር ያለ ማስያዣ ብድር ማቅረብ የማይቻል በመሆኑ የተጠቃሚዎች ቁጥር ዝቅተኛ እንደነበር ይገለጻል ይህንን አሰራር በማዘመን ሰዎች በቀላሉ አነስተኛ ብድርን ያለ ማስያዣ ማግኘት የሚችሉበት ዘዴን ቀደም ብለው መጀመራቸውን የገለጹት አቶ ሄኖክ ሁለት አይነት የብድር አማራጮች እንዳላቸው ይገልጻሉ የሚያቀርባቸው ሁለት አይነት ብድሮች ናቸው አንደኛው ጉያ የምንለው ነው በተለይ ሰባት ቀን ብድር ቢዝነስ ላይሰንስ የሌላቸው ትናንሽ ብድሮችን ከ2015 ብር ብድር ማግኘት የሚፈልጉ ሰዎችን የምንሰጥበት ነው ሁለተኛው ወብ የምንለው ላይሰንስ ያላቸው ሰዎች ከ50 እስከ 1 ብር ብድር አክሰስ ማድረግ የሚችሉበት ሁለት አይነት ብድሮች አሉ ማለት ነው ምቹ የዲጂታል ሌንዲንግ ፕላትፎርም ነው ፕላትፎርሙ ምንም አይነት ማስያዣ ሳይጠየቅበት ያለምንም አይነት ማስያዣ ደንበኞች ብድር የሚያገኙበት ፕላትፎርም ነው ሰዎች ብድሩን ለማግኘት የአንድሮይድ ስልክ መጠቀም ና መተግበሪያው የሚጠይቃቸውን መስፈርቶች በማሟላት አነስተኛ ብድሮችን መጠቀም እንደሚችሉ ሀላፊው ገልጸዋል በተለያየ መልኩ ደንበኞች ይህንን አፕሊኬሽን እንዲጠቀሙ ይህንን ፕላትፎርም እንዲጠቀሙ እያደረግ ነው አንደኛው ብራንቾቻችንን በመጠቀም ሁለተኛ ደግሞ የተለያዩ ማስታወቂያዎችን እየሰራንባቸው ያሉ ሁኔታዎች አሉ የተለያዩ አይነት የግንዛቤ መፍጠሪያ ፕሮግራሞችን በመፍጠር ስለ ፕሮዳክቱ ስለ አፕሊኬሽኑ ሰዎች የተለያዩ አይነት ግንዛቤዎችን እንዲይዙ እያደረግን ነው ማለት ነው በዲጂታል ቴክኖሎጂ የታገዙ የፋይናንስ ስርዓቶች በሀገራችን ከቅርብ ጊዜያት ወዲህ በስፋት እየተለመዱ መምጣታቸው የሚታወቅ ነው አርትስ ቴሌቪዥን ለተመልካቾች በአዲስ መልኩ ከሚያቀርባቸው የዜና ሽፋኖች አንዱ ተቋማት በቢዝነስ ፈጠራዎችና አዳዲስ ሀሳቦች ምን ይዘዋል የሚለውን በማስዋወቅ ማህበረሰቡን ተጠቃሚ ማድረግ ይገኝበታል ሴንተር ፎር አፍሪካ ሊደርስ ኢን አግሪካልቸር ከስምንት ሀገራት የተውጣጡ 8 መሪዎችን ያቀፈውን ሁለተኛም ቡድን በአዲስ አበባ አስመረቀ የካላ ሁለተኛ ቡድን የላቀ አመራር ፕሮግራም 8 ሰልጣኞችን ከ8 የአፍሪካ የትኩረት ሀገሮች ማለትም ከኢትዮጵያ ጋና ኬንያ ማላዊ ናይጄሪያ ሩዋንዳ ታንዛኒያ ና ኡጋንዳ የተውጣጡ ሰልጣኞችን ለ16 ወራት ሲያሰለጥን ቆይቶን ያስመረቀው ስልጠናው ከሙያ ባሻገር ግብርናውን ለመምራት የሚያስችሉ በተለያዩ መንገድ የሚያመለክት ሲሆን ከሙያ ያለፈ እቅዶችን ወደ ተግባር የሚወስድ የመሪነት ክህሎትና እውቀትን የሚያስገኝ እንደሆነም ተገልጿል ሰልጣኞችም በቆይታቸው ያካበቷቸውን ተግባራዊ እውቀቶች ወደ የተቃዋሞቻቸው ሲመለሱ ተግባራዊ በማድረግ በግብርናው ዘርፍ ከፍተኛ ለውጥ ለማምጣት እንደሚተጉ አረጋግጠዋል መሰል አህጉራዊ ስልጠና ና የትምህርት መድረኮች ከእውቀትና ክህሎት ሽግግር በተጨማሪ የአፍሪካን አንድነት በዘርፈ ብዙ መንገድ እንደሚያግዝም ተመላክተዋል በወላኒታሶወዶ ከተማ በ168 ሚሊዮን ዶላር የአፍሪካ ሀገራትንም ተጠቃሚ የሚያደርግ ኢንተርናሽናል ሆስፒታል ሊገነባ መሆኑ ተገለጸ ፕሮጀክቱ በኢትዮጵያ ውስጥ በባህር ዳር ና ከተማ የሚገነባ ሲሆን ሄልዝ ኤንድ ሆልነስ ኢትዮጵያ የተሰኘ አለም አቀፍ እውቅና ያለው ድርጅት ድጋፍ የሚተገበር መሆኑም ተገልጿል የሄልዝ ኤንድ ሆልነስ ኢትዮጵያ መስራችና የፕሮጀክቱ አስተባባሪ አለው በላልማው ስለ ፕሮጀክቱ ና ተገባበር ላይ ባደረጉት ገለጻ ኢንተርናሽናል ሆስፒታሉ ከ168 ሚሊዮን ዶላር ገንዘብ የሚገነባ መሆኑን ና የመጀመሪያው ደረጃ ህንፃ በ20 ካሬ ሜትር መሬት ላይ እንደሚያርፍ ጠቅሰዋል ፕሮጀክቱ የአፍሪካ ሀገራትን ጭምር ተጠቃሚ የሚያደርግ ሲሆን የኩላሊት ንቅለተከላ ተከላ የኦክሲጅን ማምረት የጤና ምርምር ማዕከል የኢንተርናሽናል ስብሰባ አዳራሽን የያዘ ነው ብለዋል በሁለት ዓመት ከስድስት ወር እንደሚጠናቀቅ የተናገሩት የፕሮጀክቱ አስተባባሪ ግንባታው ከኢትዮጵያ ብሔራዊ ባንክ ጋር ውሉን በማጠናቀቅ በቅርቡ እንደሚጀምር የክልሉ ኮሚኒኬሽን መረጃ ያመላክታል ውድ ተመልካቾቻችን ዜናዎቻችንን በመከታተል አብራችሁን ስላላችሁ እያመሰገንን ከዋና ዋና ዜናዎች መካከል አንዱም በድጋሚ እናስታውሳችሁ እናንቀጥላለን በኢትዮጵያ ለሰብዊ መብቶች የሚታገሉ ተቋማትና ግለሰቦች ቁጥር ዝቅተኛ መሆን ለሰብዊ መብቶች ጥሰት መበራከት አንዱ መንስኤ ነው ተባለ ካፍታ ቆይታ በኋላም ባለፉት ሶስት ወራት ብቻ የምስራቅ አፍሪካ በከፍተኛ የጎርፍ መጥለቅለቅ ከ300 በላይ ሰዎች ህይወታቸው ማለፉ ተነገረም ቡና ባንክ ከግብር በፊት 135 ቢሊዮን ብር ማትረፉን አስታወቀ ቡና ባንክ አክሲዮን ማህበር ከግብር በፊት 135 ቢሊዮን ብር ማትረፉን አመታዊ የባለ አክሲዮኖች 14ተኛ መደበኛ ጠቅላላ ጉባኤውን ባካሄደበት ወቅት አስታውቋል ባንኩ በበጀት አመቱ መጨረሻ ጠቅላላ የሀብት መጠኑን 4639 ቢሊዮን ብር ማድረሱ የተገለጸ ሲሆን አጠቃላይ የተቀማጭ ገንዘብ መጠኑ ካለፈው አመት ጋር ሲነጻጸር በ346 በመቶ ከፍ በማድረግ 366 ቢሊዮን ብር እንዳደረሰው ተመላክቷል የቡና ባንክ የዳይሬክተሮች ቦርድ ሊቀመንበር አምባሳደር አለማየው ሰ አገኝ በንግግራቸው በሀገራችን የተፈጠረው የሰላምና የጸጥታ ችግር እንዲሁም የውጭ ገንዘብ ምንዛሬ በጥቁር ገበያ ውስጥ ያለው ሰፊ ልዩነት በአገር አቀፍ ኢኮኖሚያዊ እንቅስቃሴ ላይ ያሳደሩት ጉልህ የኢኮኖሚ መቀዛቀዝን ተቋቁሞ አትራፊነቱን ማስቀጠሉን አድንቀዋል ባንኩ አመቱ ውስጥ በተለያዩ የኢኮኖሚ ዘርፎች በአጠቃላይ 892 ቢሊዮን ብር ማበደሩ የተገለጸ ሲሆን በበጀት አመቱ የተቀማጭ ሂሳብ ደንበኞቹን ቁጥር በ1 ሚሊዮን 89 ከፍ በማድረግ በአጠቃላይ የደንበኞቹን ቁጥር ከ3 ሚሊዮን 50 ሺህ በላይ ማድረሱ ተመላክቷል ከወለድ ነጻ የባንክ አገልግሎት የተገኘውን አጠቃላይ የተቀማጭ ገንዘብ መጠን 163 ቢሊዮን ብር አድርሶታልም ተብሏል ባንኩ በበጀት አመቱ ለልማትና በጎ አድራጎት ተግባራት የ418 ሚሊዮን ብር ድጋፍ ማድረጉም ተገልጿል ከተመሰረተ 14 ዓመታት የሞላው ቡና ባንክ ከ13 በላይ ማላክሲዮኖች ና ከ4 በላይ ሰራተኞች አሉት የሱዳን ተፋላሚ ቡድን መሪዎች ፊት ለፊት ለመደራደር ተስማሙ በመከላከያ ሰራዊቱ አዛዥ ሌትናል ጀኔራል አብዱል ፈታል ቡርሃን ና በፈጥኖ ደራሽ ሀይል አዛዥ በጀነራል መሐመድ ሀምዳን መካከል የፊት ለፊት ድርድር ሊካሄድ መሆኑን ይጋድ አስታውቋል ከቀራት በፊት በአሜሪካ ሳኡዲ አረቢያ ና የአፍሪካ ህብረት አደራዳሪነት በጅዳ ሲካሄድ የቆየው ድርድር ያለ ዘላቂ መፍትሄ መቋረጡ ይታወሳል አሁን ላይ የማደራደሩን ሀላፊነት ወስጃለሁ ያለው ኢጋድ ሁለቱን የተፋላሚ ቡድን መሪዎች ለብቻ ማደራደሩ የተሻለ መሆኑን እንዳመነበት ል ኢጋድ ለሁለቱም መሪዎች ያቀረበው ሀሳብ ተቀባይነት ማግኘቱንና አሁንታዊ ምላሽ ማግኘቱን አስታውቋል ለፊት ለፊት ውይይቱ ከ15 ቀናት በኋላ ለመገናኘት የተስማሙ ሲሆን የሚገናኙበት ስፍራ በየትኛው ቀንና ሰዓት እንደሆነ አልተገለጸም ተፋላሚዎቹ በተደጋጋሚ የሚቀርብላቸውን ዘላቂ ድርድሮች መስማማት ተስኗቸው እርስ በእርስ ሲወነጃጀሉ ይታያል አብዱልፈታ የፈጥኖ ደራሽ ኃይሉን በሽብርተኝነትና አውሬነት ሲሆነ እጅሉ ጀነራል ሀምዳን መከላከያውን በጨፍጫፊነት ይከሱታል እስካሁን ባለው የእርስ በርስ ጦርነት በሺዎች የሚቆጠሩ ሲቪል ሱዳናውያን ለህልፈት ሲዳረጉ በሚሊዮኖች የሚቆጠሩ ወደ ጎረቤት ሀገራት ሰደዋል ውድ ተመልካቾቻችን አሁን ደግሞ የፕሮግራም መልእክት ተከታትለን እንመለስ የዛሬው የወሳኘው ፕሮግራማችን የከፍተኛ የትምህርት ተቋማት በወጣቶች የስራ ፈጠሪያ እንዲሁም ተማሪዎቻቸው ወደ ስራ ለመግባት የሚያስፈልጋቸውን የክህሎትና የስነ ልቦና ዝግጅነት ለማገዝ ምን ማድረግ እንዳለባቸው እንወያያለን ዶክተር ካሱ በአዲስ አበባ ዩኒቨርሲቲ የመካኒካልና ና ኢንዱስትሪያል ትምህርት ክፍል ተባባሪ ፕሮፌሰር ናቸው ማስተማር ለአንተ ምን አይነት ስሜት አለው በተሰጠን ጸጋ ላይ ሆነን ምንሰራ ከሆነ ሌላውን ሰው መቀየር እንችላል ትምህርት ወደ ቀደመ ስፍራዋ ትመለስልኝ እኔ ደሞዝ ልፈልግ ወሰዳት አስተማሪ ኩሪኩሪ ሙሽሪት እየተባለ የተማርኩበት ነው የተማሪዎች የሙያ ማበልጸጊያ ተቋም መኖሩን ብዙ ኢንፎርሜሽን የላቸውም ስራውን 2010 መጨረሻ ላይ ጀመር ነው ስትራክቸር አቋቁመን ሰራተኛ በሁሉም ኮሌጅ በነገራችን ላይ አለ በአዲስ አበባ ዩኒቨርሲቲ ሁሉም ኮሌጅ የሚመረቁ ተማሪዎች ወይ ስራ እንዲፈጥሩ ወይ ደግሞ ስራ የሚያገኙበት እድል ማመቻቸት ነው ፕሮፖዛል ማዘጋጀት ፕሮፖዛል ብቻ በማዘጋጀት በጣም ትልቅ ፈንድ ሬዝ ይደረግበታል ኢንዱስትሪ ስል የአገልግሎትም አምራችም አሉ ታሳቢ ይደረግ ሁልጊዜ ኢንዱስትሪ ሲባል ሰው አምራች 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 ሜካኒካል ብቻ ለዚህ የስራ ድል ደግሞ በኢትዮጵያም ሆነ በአፍሪካ ደረጃ የወጣቶች የስራ እድል እና ይሄ በአጠቃላይ ስራ ማጣት ጋር ተያይዞ የሚመጡ ችግሮች ከፍተኛ ችግር ሆኗል ለምሳሌ ኢንተርንሽፕ ተማሪዎችን የኢንጂነሪንግ ሲልኩ አንድ ኢንዱስትሪ እንቢ ማለት አይችልም ከኢንዱስትሪዎች ውስጥ ምን ይጠበቃል እየተባለ የነዚህ አይነት ስርዓቶችን አስቀምጦ መመሪያ ሆኖ እንዲወጣ በርካታ ወጣቶች እየተማሩ ስራ ባንዝስ እያሉ ፍራስትሬት የሚያደርጉበት ጊዜ ያለ ድርጅቶች ፎርጂ ዲግሪ አይገጥመንም ዩኒቨርሲቲዎች ስለሰጡም ብለው አምነው በልብ በሙሉነት ስራ እየቀጠሩ እየሰሩ ያሉት እንዲሆን የሚያደርገው መተማመን ስላለ ነው ቀደም ሲል የተመለከታችሁት ቅንጭብ አርትስ ቴሌቪዥን ከማስተር ካርድ ፋውንዴሽን ጋር በመተባበር የሚያዘጋጀው ወሳኝ ወግ የተሰኘው ፕሮግራማችን ነው ሙሉ ፕሮግራሙን ከምሽት ሁለት ሰዓት ላይ እንድትከታተሉ ጋበዝ ናችሁ ወደ ቀጣይ ዜና ስናመራ ባለፉት ሶስት ወራት ብቻ የምስራቅ አፍሪካ በከፍተኛ የጎርፍ መጥለቅለቅ ከ300 በላይ ዜጎች ህይወታቸው ማለፉ ተነገረ በተለይም በዋናነት በሶማሊያ ና ኬንያ በተወሰነ ደረጃ ደግሞ በኢትዮጵያ ና ታንዛኒያ ገፈት ቀማሽ ሆኗል አልፈሪድ ነስሮ በዝርዝር ያቀርበዋል በተዛባ አየር ንብረት የሚከሰተው ኤልኒኖ መነሻውን የፓስፊክ ውቅያኖስ በማድረግ በሁሉም የዓለማችን ክፍል ወቅቱን ያልጠበቀ ዝናብ የመሬት መንሸራተት ድርቅ ጎርፍና መሰል ሰብአዊና ኢኮኖሚያዊ ውድመትን ያደርሳል ይኸው ኤልኒኖ ያለፉትን ሶስት ወራት በምስራቅ አፍሪካ ላይ እያደረሰ ያለው ሰብአዊ ቀውስ በመቶዎች የሚቆጠሩ ዜጎችን ለእልፈት ሲዳርግ ሚሊዮኖችን ከመኖሪያቸው አፈላቅሏል ባልተረጋጋ መንግስታዊ አስተዳደር በምትመራው ሶማሊያ የጭቃ ጅራፉን የጀመረው ኤልኒኖ ከ600 በላይ ዜጎችን ሲያፈናቅል ከመቶ በላይ ሰዎችን ለህልፈት ዳርጓል እንደ አገሪቱ ጤና ጥበቃ ሚኒስቴር ሪፖርት ወቅቱን ያልጠበቀው ዝናብ በተለያዩ ገጠራማ ከባቢዎች በማቆሩ ውሃ ወለድ በሽታዎች በከፍተኛ አስኪ ደረጃ ላይ ይገኛሉ ብሏል የዓለም አቀፍ ረዴት ድርጅቶች በሶማሊያ የደረሰውን ቀውስ ለመፍታት እየተንቀሳቀሱ ቢሆንም የሽብርተኛ መናሪያ በሆነችው ሀገር እንደ ልብ ለተጎጆዎች ለመድረስ አዳጋች ሆኖባቸዋል ከሶማሊያ በመቀጠል ከፍተኛ ጉዳት የደረሰባት አገር ኬንያ ስትሆን ከ 20 በላይ ዜጎች ለልፈት ሲደረጉ ከግማሽ ሚሊዮን በላይ የሚሆኑት ተፈናቅለዋል የኬንያ የአገር ውስጥ ጉዳይ ሚኒስቴር በወጣው መግለጫ ከፈረንጆቹ ጥቅም ቶር አንስቶ ያለማቋረጥ እየጣለ ያለው ከባድ ዝናብ ከአገሪቱ 47 ከመቶች 38ቱን ሸፍኗል ብሏል የሞንባሳን የወደብ ስራ ጨምሮ በአገሪቱ ሰሜን ምስራቅና ምዕራብ ክፍሎች ያሉ የኢንዱስትሪ ስፍራዎችን የስራ ሂደት ያስተጓጎለ ሲሆን በምስራቅ አፍሪካ የኢኮኖሚ እድገት የቀዳሚነት ስፍራ ያላትን አገር አስጊ ሁኔታ ውስጥ ፕሬዚዳንት ዊልያም ሩቶ አስቸኳይ የካቢኔ ስብሰባ በመጥራት ይህንኑ ድንገተኛ አደጋ ለመቋቋም ኮሚሽን መስርተዋል በዱባይ በተካሄደው በአየር ንብረት ለውጥ ላይ በመከረው የኮፓያ ስምት ጉባኤ ላይ ፕሬዚዳንቱ ባስተላለፉት መልእክት እንደ የትኛውም የአየር ንብረት ለውጥ ተጽዕኖ እንዳሳረፈባቸው አያላን አገራት ሁሉ አፍሪካም ሰለባ ሆናለች ማለታቸው ይታወሳል ከሶማሊያ ና ኬንያ በአንጻራዊነት አነስተኛ ደጋ የደረሰባቸው ታንዛኒያ ና ኢትዮጵያ ሲሆኑ በኢትዮጵያ 57 ሰዎች በታንዛኒያ 49 ሰዎች ሊያልፈት ተዳርገዋል ባሳለፍነው ሳምንት በታንዛኒያ ማንያራ ግዛት የጣለው ከባድ ዝናብ 49 ሰዎችን ለእልፈት ሲዳርግ 85ቱን ደግሞ ለከባድ የአካል ጉዳት መዳረጉ ይታወሳል በኢትዮጵያ በተመሳሳይ በአደጋው 57 መሞታቸውን ሲኤንኤን በዘገባው ቢያሰፍርም በየትኛው ስፍራ መሆኑን ሳይጠቅስ አልፎታል የአየር ንብረት ለውጥ ከፍተኛ ተጽዕኖ ከሚያደርስባቸው የዓለማችን ክፍል ውስጥ የአፍሪካ ቀንድ ዋነኛው ሲሆን ድርቅና ወቅቱን ያልጠበቀ ዝናብ ይፈራረቅበታል ለአብነትም ከአመት በፊት በኢትዮጵያ ሶማሊያ ና ኬንያ የደረሰውን ድርቅ ማስታወስ ይገባል ለዓለማችን የአየር ንብረት ለውጥ አፍሪካን ሀገራት በጋራ የሚፈጥሩት አስተዋጽኦ አውሮፓውያኑ በተናጠል ከሚያደርሱት ግማሽ እንኳን እንደማይሞላ መረጃዎች ያሳያሉ ውድ ተመልካቾቻችን የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር ከዜናዎቹ ጋር የአብስራ ገዛኝ ቆይታ አድርግ ያለው ከቀሬ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው